አሰላሙ አለይኩም ወራህመቱላሂ ወበረካቱ ጅር ጅርቱ እንዴት ናችሁ ደህና ናችሁ አልহামዱሊላህ ረብል ዓለሚን እኔ በጣም ሰላም ነኝ ዛሬ በሁለት ቋንቋ ነው ለእናንተ የመጣሁት ማለት ነው እሱም በቃ አይነኛ ፕሮግራም ነው እሱ ራሱ ወላሂ በጣም ነው እናንተ የሚገርመው ማለት ነው እኔ ሁልጊዜ የሚጨንቀኝ ሁልጊዜ የሚቆረቅረኝ ማለት ነው ሁሉም ሰው የተንቢ ፋሲጋ ጅኒ እክሌ ይላል ምናምን ይላል እነሱ ስለነሱ ነገር ብቻ ነው እዚህ ዩቲዩብ ላይ የሚያወራ እንዴ ሰው ሌላ ነገር አጀንዳ ፈጠሩት እንጂ እረባ አላህ እኛም እኮ በቃ ዛሬ ወይም ነገ ኢንሻአላህ በቃ ሲግሞ ሚዲያ እሱ ላይ እንሰራለን ምናምን ብሎ ዩቲዩብ ብሎ እኔ ሊሆን ይችላል ኢንሻአላህ አላህ ካለ ማለት ነው እኔ ደግሞ እነሱ እንዴት ነው ያደጉት ብዬ ማለት ነው አጀንዳ ይዤ መጥቻለሁ በኦሮምኛም ይመጣለሁ እሺ አሁን ምን መሰለኝ እኔ አሁን ወደ ካምፓኒ ማለት ነው የዩቲዩብ ካምፓኒ ለነሱ ነው መደውለው ማለት ነው እስቲ እነሱ በምንኛ ቋንቋ እኔ ከተናገርኩ እኔም እንደነሱ ትልቅ ሰው ይሄ ነው አለ ብዬ እደውላለሁ ደቂቃ አስተኒ ሰብሩ ትቆሲ ነው ብሳኒ እሺ አሎ የተከበሩ አፉጉባይ ኖ ኖ ኖ የተከበሩ የሚዲያ ዩቲዩብ እንዴት ናችሁ? አረ ዚስ እንግሊዘኛ አረ እንግሊዘኛ ማይኔ አው አር ዩ ወይኔ ወይኔ ዩቲዩቦቹም እኮ እንግሊዘኛ ፎር ቪ ላንጉዌጅ እንግሊሽ ኦኬ ኦኬ ማይ ብራዘር my brother please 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 and my view nagis ma fi shof nafar kathir ana abet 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 wayne min ndem yaelo wallahi gra gabtonyal mal jid ajrujo tayib oromi fan tayib borominyash borominya tsemallachu orominya shof nadagaani ዋቶ ኮነ ምዳ ወቶት ነው ባየነን ይላሉኒ እ ኩኖ ቪዮንካን ኮ ባየት ቆዳ ከናፉ ጀና ናኩማ ካለሲ አኔ ዘከነማ ካኒ ቢታም ቢማሎ ፋሲካ ጀደኒ ኡመን ፈያሎ ደሳጅሩቲ ካንኮሲ በቃ ገርቤ ከመደውን ማነኩማ ቦላቶ ቴቹዳኒ ከሰናይ ላልተኒ ካለሲ አከነ ምዳ ወቶኒ ባየነ ላሉ አከ ቪዮን ኮ ደበሉ ኦፍማቲ ቦኖሲታን ድትናንጎተኑ excuse me why ne banat zare gudonyallo baka no english no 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 ewa why tomato why kosaso la ilaha illa allah inasub yesmu adellem kalas ene min largo baalla tayeb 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 ish bawa marinya algo ባሮምኛ ዩቲዩብ በቃ ሰው ያቀም ማለት ነው አረ በአላህ ጠይብ እሺ አማርኛ ማለት ነው ጠይብ በአማርኛ ከሰራው ጠይብ ትንሽ ያድጋል ማለት ነው ወይም ባሮምኛ ሊቀጥ እኔ እሱ አይደለም ግራ ግብት ያለኝ this one አቤት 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 የዩቲዩብ ካምፓኒን በቃ እነሱ በቃ እንግሊዘኛ ብቻ ነው የሚያውቀው በእንግሊዘኛ ከሰራ በጣም ነው በቃ በአንድ ወር ውስጥ ትልቅ ዩቲዩበር ፌመስ ይሆናል ብሎኛል ያላ ካይረ ቴንክ ዩ ቴንክ ዩ ቴንክ ዩ ማይ ብራዘር አይ ላቭ ዩ ሶ ማች እሺ ታጂ ማንጋ ልደውለው እሺ እኔ ልደውለው እሺ ጀርኩ ነው ነዲደኒ አ ኤረቢ እኔ ማት እንደው እሺ ኦሮሜ ፈተኩት እንደበለጣ እኔ ተበረዱ ወንታ ኮቤ ከማዳ እንደወለ አሎ ሀቢቢ አሰላሙ አለይኩም ህያራ ነጋራ ማልሰ ተበይታ በቃ ዋን ባየ ዋት ቆወ ይረከደኒ እንስማ አይኒ በይታ በቃ ዩቲዩብ ከመሆነ ምናል ላሉ ቢዮ ባየ ቀቦኒ አከምቦቾን ከበከለስ ከረንሲ ማርያ ደደተኒ አፋማ ሪት ይሆነ ጀጤ ከለስ ቢተታኒ እ
amarifa aje company youtube tida wala yenda company youtube ma la jelo ni kana si english fa na jelo jere aje ati mama ifa na jelo aje be akamiti amarifa fi english fa ma la kana skali youtube kana na tibe kamiti ndu be chuda oro mi fota aje garube kamiti rani na baba aje da wato ta baje in kapu ya chukedi tayiba kam wayare akala kalu hala si wal magune kashiro mata bade ni wal ta marinya wal minya ingilizenya waya kas jetere okay esti tele la la marega jirichi ga ko lai ba ye ba ye ba ye no rakitere kuno anga rati dolara ye ni asa nigenye bale ya ki jani nagare kuno ya kyal kani guya irri badamne wa to kuno gobse antati tomboro no gode ba ka jolle ne ba me kadam isa kanu jirra ya se isa kamada bi batum ti se isa kaya ki abba manati worre ifse se je chudani du do pingul kanit milka ne ba baye da insha Allah ga ne ba milka rabbi no ago do male manten nani aye koi guys de me ngur ba samara to kote ni mode wala dani ali bi gango thank you isiga makana kesa yo bare thank you tikana isiga ma view tikko sole dem tu le thank you singa demo shi bil pa bege bi bye okay ammo sti am demo guadenya ye ne lit amara le jalle isu ka demo le demo sti le demo tasu ilisma ara sali Hello. Assalamu alaikum. Salam na abate. Indeed ne. Masha Allah ta tafafan ale. Ante demo ta kale yo Saudi indeed ndale ante ga indeed no taraf kinde. Masha Allah Allah yum kana starafe. ዩሪ ነገር በቃ ካንተ ጋር ላማከር ብዬ ነው መጣከ ይቀጣ ጋር ማለት ነው አስተካክሉን ጊዜ ነው በቃ አንተ በቃ ዩቶፒ ማንዳንዴ በሲቃጣብኝ አንዳንዴ መስታወቃም ስናስ ሲያናሳብኝ አንተ ይመጣለው ብዬ ወደ አንተ ደወልኩ ችግሩ ቢመሰለኝ ይሄ እስከ ዛሬ እኔ በቃ ቪዲዮ መስራለው ቪዲዮ መስራትማ ከጀመርኩማ በቃ ከቀጣኝ በኋላ ነው አንድ ወር ምናምን ያለው እስከ ዛሬ በቃ ብዙ ሰው እኔ አይ በቃ ዩቲዩብ ደሞ ሳንቲም እስከ ዛሬ አልበላም ሰዎቹ ደሞ ይሁን አዋቀም ገና አዲስ ጀማሪ ፋሲካይ ተንቢ ጅኒ ጃንካ ምናምን ይላሉ ጅኒ ጃንካ በወረብኛ ነው ይቀርታ ሁሉም ሰው እንደዛ ይላል እኔ ደሞ በቃ እስለኔ ነገር ማንም ሰው እኔ የሚያወራ ሰው የለም እስቲ በየትኛው ቋንቋ ከሰራ ነው የኔ ዩቲዩብ ምን እንደነሱ ትልቅ ሆኖ በቃ ሰው እኔ የሚያውቀው ፌመስ የሚሆነ ማለት ነው እሺ በእንግሊዘኛ አንደኛ ደረጃ ዩቲዩብ ሰው የሚያውቀው አንደኛ ደረጃ በእንግሊዘኛ ነው ማለት ነው ታዲያ በእንግሊዘኛ የኛ ኢትዮጵያዎች በብዛት አወሩ እሱ ራሱ የተማረ ሰው አሁን ደግሞ አሜሪካን ሀገር ያለው አውሮፓ ሀገር ያለው ሰው ነው የሚያወሩት እንግሊዘኛ ማለት ነው። እኛ ማይም ኤቢሲዲ ብቻ የተማረ ሰው በመንድን ነው የሚያናወራት ሀገር። እኔ እንደዚህ ቢመስልኝ መጀመሪያ ዩቲዩብ ራሱ አልከፍት ነበር። እንዴት ላርጎ ታዩ? እኔ ወግዜ በኦሮምኛ ነው የሚያወራው። እሺ አባቴ ኦሮምኛ ምማ ግን ሰው አለ በብዛት ያለው እንጂ ሰው አሳድግም የኛ ሰዎች ማለት ነው። ታዲያ ካቻልክ በአማርኛ ስራ አማርኛ ጥቅማለው ማለት ነው። አረ ታዲያ እንዴት አርገ ልስራው? ቆይ እኔ መጻፍ ምናምን አልችልም መናገር ብቻ ነው እንጂ መጻፍ ስለማይችል ከለስ እንዴት ነው በቃ ታዲያ እንደዚህ ይወይ ያወራው ነው ማን ነው ደሞ ለኔ የምጽፈው ሰውም የምጽፈው ነገር እኔ ሰደበ እኔም በቃ አብሽር የኔ ፍቅር የኔ መርካ አለ ምንም ነገር ተራሻላቀም በኦሮምኛ ብቻ ነው የሚያምቀው እንዴት ይሻለኛል ታዲያ
ወይ ጣጣ ዛንድሮ የዩቲዩብ ማበቃ ባክ ላቆሙ እንዴ? የራስ ሚዲያ ነው የፈለከ ነገር ማውራት ትችላለህ ያልከው? እሺ በጣም ነው ማመሰግነው ብሮ። እሺ አሁንማ ካላስ ኢንሻአላህ አንተ እንዳልከው ከወዴማ ካላስ ላቀላቅላ እናት ነው ካላስ ሽሮ አልጫ ባያይነት ሁሉ ሸይ ወይ ወይኔ ቋንቋ እንኳን ጠፍቶብኛል። ይሄ ሱዲ እኮ ሰው ያበላሽ። አረብኛ፣ አማርኛ፣ ኦሮምኛ፣ እንግሊዘኛ እንግሊዘኛ የራሱ ዋትር እንግዳ ነው እንጂ ሌላን መላቀ ምን አረጋለሁ ካላስ። አሁን በቃ የዩቲዩብ ካምፓኒ ሰውዬ ጋር ደወልኩትና ሰውዬ እራሱ ደግሞ ምን እንዳለሰማ በእንግሊዘኛ ስራ አለ። እንግሊዘኛ አይደለም ምንም ነገር አላውቅም። እንግሊዘኛ አውራለሁ ቆይ ምጽፋለሁ። እሱም እኮ ግራ ግብት አለ። እንግሊዘኛ አንድ ነገር ተጻፈው ካላስ ማይ ብራዘር ማይ ሲስተር ማይ ኔም ኢስ ሲግሞ ሚዲያ ኪደ ካላስ ዶንኪ ሞንኪ እኔ ኪደ ነው ይሄን ነው የሚያውቁ። ከዛ እሺ አሁን እንዴት ላድርገው? በአጭር አጭር መልእክት ለእኔ አንተ የምታስተላልፈው ማለት ነው። እሺ በቃ እንደዛ ካውዴ ማከለስ ትንሽ ቅድም ባንዴ ቆይ እንዳለው ማለት ነው። ኦኬ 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 ካለስ እስቲ ቆይ የሆነ ልጆች ደግሞ በቃ አሁን የደወሉ ነው መሰለኝ። ቆይ በኦሮምኛ ትንሽ ላውራቸው ጓደኞቼ ሰዎቼ። እሺ ባያ ቢቢ በጣም ነው የሚያመሰግነው። ቴንኪው ወይኔ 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 አማጋ ማለት ባቆት ታንጀለ እ አማሪፋ ቢ እንግሊፋ ጀለ ቢራጅ ኦሮሚፎ የሰባቆት ይደጋለ ጠግነጋ ካለስ ነው ወረም ወረም ይፋ ነው ጀለ ግሮዳን የመጣ ይምጣ የበጠ ይፈልዳ ተባለ እ በኦሮምኛም በአማርኛም በእንግሊዝኛም በኩልኛም በሁሉም ነገር ማለት ነው መስራት ትችላላችሁ። ምንም ችግር የለውም ኢንሻአላህ። አላህ የኛ ካሳደገ በአንዴ እኛም እንደነሱ እንሆናለን። ካላይ ካልመጣ ደግሞ ምን ያደርጋለን? ለማንኛውም ማለት ነው ይሄ ቪዲዮ ከተመቻቻችሁ ላይክ ሼር እያደረጋችሁ በቃ ዓለምን ባትበጡት ማለት ነው። ከናፉ ዮ ቪዲዮ ኮንሲደር ቶለ ላይክ ይጎዳ ሼር ይጎዳ ወለ ደበርሳ ከናፍ ቪዲዮ ብራቲን ሃንጋ ወለ ትሬቪቲ የሮጋሪ ማሰላማ።